ስሜ ነጋሽ አበራ ይባላል። በዳግማዊ ምኒልክ ሆስፒታል የፓቶሎጂ ቴክኒሻን ነኝ። የፓቶሎጂ ቴክኒሻን ማለት ምን ማለት ነው? የዶክተሮቹ ረዳት ማለት ነው። ረዳት አንድ ምርመራ በሚደረግ ሰዓት ሰርጀሪ ምናምን ሰራው ነኝ። አንድ ሰው ከመጀመሪያ ወይ ራሱን ገሎ ሊሆን ይችላል፣ ወይ ደግሞ ሰው ገሎት ሊሆን ይችላል። ያን ሰው መጀመሪያ ፖሊስ ነው ቦታው አቅጣጫው ላይ ሄዶ እንደዚህ እንደዚህ ምናምን ብሎ ፎርም አለው፣ የፖሊስ ራሱን የቻለ ፎርም። ያን ፎርም ይዞ ቀጥታ ወደ እኛ ጋር ይመጣል። ስለዚህ ፖሊስ ባመጣልን የምርመራ እንትን ነው እንትን የምንለው ይመርመርልን ብሎ ወረቀት ይገባል። ከዛ በኋላ ይቀጥላል የምርመራው ኬዝ ማለት ነው። ፎቶ ምናምን ነገር ይነሳል። ኢንተርናል ኤክስተርናል የሚባል እንትኖች አሉ። ውጫዩ ውስጣዩ ምን ያህል ጉዳት እንደደረሰበት ሰው ገሎትም ሊሆን ይችላል ራሱን አጥፍቶ ሊሆን ይችላል የሚለውን ነገር በእኛ በኩል ይጣራል። የሐኪሙ ደግሞ ያለውን ኤግዛክት እንትኑን አይቶ ውጤቱን አውቶ ለፖሊስ እንትን ይላል ያሳውቃል። ከፖሊስ ደግሞ ፋሚሊ ይጠይቃል ማለት ነው ውጤታቸውን የሞተበትን ምክንያት ምን አክሲደንትም ከሆነ እንደዛው። ለምንድን ሰው የሚታሰር አለ? ያ ሹፌር ታስሮ ሊሆን ይችላል። ገባሽ? የምርመራ ውጤት ፍርድ ቤትም ቀርቦ ነው ሰው ዋስትናም ምን ምን ደረጃ ሊያሰጠ የሚችልበት ደረጃ ማለት ነው። በእኔ በዚህ ስራ ውስጥ የገባሁት እዚህ ተወልጄ እዚሁ ያደግኩ ልጅ ነኝ፣ እዚሁ ምኒልክ አካባቢ ማለት ነው። እና እኛ በፊት ጫኝና አውራጆች ነበር። እዚህ ሌሎች ቴክኒሻኖች ነበሩ። በዚህ ሙያ ላይ ደግሞ ማንም በኢትዮጵያ ውስጥ የለም። ገባሽ? እንደዚህ ያደርግ ምናምን፣ አንደኛም ፍራቻም አለው፣ ሁለተኛ ደግሞ የኛ ህዝብ እንትኑ የለውም ግንዛቤው የለውም። ስለዚህ በቀጥታ እንትን ስንል እኛ እዚህ በጫኝና አውራጅ ነበር ተቀጥረን ስሰራ የነበረው። በዛ አማካኝነት ነው የገባ ነው። ለምን ሌሎች ሰዎች ነበሩ እንዳለው እነሱን በሞት ሲለዩ እዚህ የሚሰራ ሲጠፋ ጊዜ እኛ ገባን። አንድም ሌላ ጓደኛ ያለ ከእሱ ጋር አብረን በ90 ዓ.ም ተቀጥረን የገባ ነው። በዚህ በቴክኒሻን እንትን ላይ 28 ዓመት ነው የሰራሁት እና ከዛ በአብዛኛው ከውጭ ዜጎች ከኩባኖች ጋር ነው የሰራሁት። አሁን ነው ለ5 ዓመት 6 ዓመት ከኢትዮጵያኖች ጋር። ኢትዮጵያኖች ደግሞ ሁለቱም አንዱም ዶክተር ራሱን እንትን አለ ሁለት ራሱን ሌሎች ዶክተሮችም ደግሞ በስራው ላይ ኢትዮጵያኖቹ ፍላጎት አልነበራቸውም። አሁን ነው ፍላጎት እያመጡ የመጡት እንጂ ይህ ስራ ማንም አይሰራም ነበር። ትልቁ ላይ አረካሽ የሚችለውን ስራ የአንድ ሰው እዛ ጋም የታሰረ ሰው አለ፣ የዛም ሰው መብት ተጠብቆለት፣ እዚህ ጋም ደግሞ ተጎድቷል የተባለው ሰውዬ የእሱም እንትን ብለሽለት ነው። ትልቅ ጥቅስ ያስፈልገዋል። ስራው ከባድ ነው። ሰው ነው ሰው ላይ ነው የምትወስኝ። ሰው ላይ ስትወስኝ በጣም ጠንካራ በጣም እንትን ሆነሽ ነው። ዝም ብሎ አይደለም፣ ጥሩ ምግባር ያስፈልገዋል። አሁን የዚህ ሙያ ላይ ትልቁ ነገር ራሱን መጀመሪያ ራሱን ነው ሰውየው ማሳመን ያለበት እንጂ አሁን ወረቀት ሻያሽ ምን ወረቀት አላያሽ እኛ የዛን ጊዜ እንደዚህ ስንሰራ ራሱ ወረቀት የለንም። እዚሁ ነው በልምድ ተምረን እንትን ያል። አሁን ይሄ ቤት ሲያልቅ አዲሱ ፎቁ እንደዚህ አይነት ስልጠና ግዴታ ያስፈልጋል። ማንም የለም። እንደ ሀገርም ስተ እንደ ሆስፒታል ስጠብቂው ሶስት ቴክኒሻን ነው ያል። ሶስት ቴክኒሻን ለዚህ ቤት በቂ ነው ብዬ አልገምትም። እዛ ጋር ደግሞ እንትን ስትይ ትልቁ ነገር እዚህ ጋር የሚከፈለው ፕራይስ ሰውን እንዲመጣ ማድረግ አለበት። ገባሽ? እንዲመጣ ማድረግ አለበት። እኔ አሁን እዚህ ቤት ስሰራ በ150 ብር ነበር ተቀጥሬ የሰባሁት። ያንም ያህል ስትል ክብደት ስራ እየሰራሽ በ150 ብር እዚህ ውስጥ ገብቶ መስራት ከባድ። ከዛ በኋላ ነው እያዩት እየታየ የስራው ጫና ምናምን ነገር እየመጣ እንትን ሲል ነው እንጂ ማንም እዚህ ቤት ውስጥ ገብቶ ስራ ሊሰራ አይፈልግም። አይገፋፋሽም እንትን ምርመራ ይደረጋል ሲባል ዝም ብሎ ማሽን ውስጥ ገብቶ እንደ እንትን እንደ ኤክስሬ ማሽን ውስጥ ገብቶ የሚወጣ ይመስሉ። ቲፒካል እኛ ጋር ምርመራ ሲደረግ ተከፍቶ ምን ተደርጎ ምናምን ታይቶ ነው ኦርጋን። አብዛኛው ሰው እኛ ጋር ይመጣልሽና በእንትን እንዴት ይሄ እንደዚህ ሆነ ይልሻል። ለምንድን ነው እንደዚህ የተደረገብኝ? አሁንም ትልቁ ህብረተሰቡ ግንዛቤ እንዲኖረው የምፈልገው ጉዳይ ይሄንን ገባል። እንዴት እንደዚህ ሆነ? እኛ እንትን አይደለ፣ እኛም እኮ ሰው ነን። አይተሽ ዝም ብለሽ የምትወስኙ ነገር አለ። ኢንተርናሉን አይተሽ ኤክስተርናሉ ምን ያህል ጉዳት ውስጡ ምን ያህል ጉዳት እንዳለ ማንም አያውቅም። ገባሽ? ያ ነገር ተደርጎ ነው አሁን ባለፈው አይተሽ ሊሆን ይችላል። ለምን ተከፈተ ብለው እንዳለው ገብተው ነው በድንጋይ ቤቱን አመድ ከዱቄት ያደረጉት ከውጭ ገብተው ማለት ነው። ምርመራኛ እያደረግን
ድብደባ ደረጃ ድረስ ማለት እና ሐኪሙ ማብልጦ ነው እኛ ማብልጠን ማሲቪ ይሄ ነገር ለምን ይደረጋል ነው ግዴታ በቃ እኛ እንትን ስቲ ራጅ ክፍል ውስጥ አይገባም የሞተ ሰው ነው ማለት አንዳንዱ ኦርጋን ይሰረቃል ይሻል ሆኖስ ቢሆን ለአንድ ወገናችን ቢደረግ ምን ችግር አለው እኛ ሀገር ደግሞ ምንም ነገርም ፌሊየር አድርጎ ስለሚመጣ ምንም ነገር ሚድሳን ተሚወሰድ ነገር የለም ኩላሊትም አይቀየርም ምንም የሚቀየርም ጉዳይ የለም ያቺን እናደርጋት ለምንድነው ውስጣዩ ጉዳቱን ለማወቅ ብቻ በቃ ፖሊስ ምርመራ ይደረጋል ብሎ እዚህ ይዞ ሲመጣ ግዴታ ተከፍቶ እንደሚታይ ማመን አለበት በቃ ከመያተኛው ስጋ ምንም የሚያጣላን ጉዳይ የለም ለምን እንጣላለን ለባሽ ይሄ ነገር እዛ ሚሊክ ሆስፒታል ሄደ ከተባለ ምርመራ ሊደረግለት ነው እኔ ደግሞ ሌላ የሚደረግም ፖሊስ የሚሰረቅም የለም የሚወሰድም ነገር የለም አብረሰው ትልቅ ግንዛቤ እንዲኖረን ፈልገ ይሄንን እዛ ጋር ሲታሰረው ሰው የፍትህ ያገኝ የሚችልበት ጉዳይ እኮ ከዚህ አስክሬን ምርመራ የበወጣው ወረቀት ነው እኛም ሁለቱም አናቃቸው ያኛውም አናቆም የኛውንም አናቅ ገባሽ ትክክለኛ ለፍትህ ስራ እንትን የሚያስብለው ይሄ ወረቀት ሲሄድ ነው ለፖሊስም ለፍርድ ቤት ስለዚህ የብረሰቦች ቢገነዘብ ደስ ይለኛል የሚታወቀው ሚሊክ ሆስፒታል ሲቲ አስክሬን ምርመራ ነው ሱሙም ዝናው የሚታወቁ በአስክሬን ምርመራ ሚሊክ ሆስፒታል ማለት ነው እና አሁን ያንን ዘመናዊ ለማድረግ ነው የተራራጥን የሚያለ ነው አሁን ሌሎች እንትኖችም ቅርንጫፍ እየከፈቱ ነው አሁን ጅማ ራሱን ችሎ እንትን እያለ ነው አዋሳም ራሳቸውን ችሎ እንትን ለማለት እያሰቡ ነው እስከዛሬ ድረስ የዛ ሁሉ እንትን ፈሰስ እኛ ጋር ነበር የሚመጣው ለምንድን አንደኛ ትልቅም ኤክስፒሪየንስ ያለበት ቦታ ነው ሐኪሙም ቴክኒሻንም ብታስቢ አሁን ጳውሎስ ብትሄጂ የ6 ዓመት ምናምን ነው እኛ ጋር ደግሞ 28 ዓመት የስራ ልምድ ያለው ቴክኒሻን ነው ያለው ማቁ ሰዎቹ አሁን አንዳንድ የትልቅ ሆቴሎች ምናምን ነገር እንትን ይሄን አታውቁትም እንዴ አብዛኛው ቪዲዮ እንትን ላይ ቀረጻ ቴሌቪዥን ላይ ምናምን ተገርታችሁ አታውቁትም እንዴ ምናምን ሚሊክ ሆስፒታል አስክሬን እኮ እንትን የሚያርገኝ ነው ምናምን ማለት ንገር ሰዎች ድንጋጤ ይኖራቸዋል ገባሽ እና ግን አለም አይመስልም ነው የሚሉሽ እንደዚህ አሁን ቀርበሽ እና ሌላውን ሰው እነሱ ስለው የሚያዩት ሰውና እኔን ሳይው አይመስልም ውሸት ነው የሚሉት ገባሽ መተው ከዛ በኋላ ወይ አክሲደንት ወይ አንድ ነገር ድርሶባቸው እዚህ በፋሚሊም በአንድ ጉዳይ ሲመጡ ሳይው በትክክል ያሰው ያ ነው ያየነው ሰው ነው አሁን እንደዚህ ደምታኝ እና አምስሽ ለባብሳለሁ ኮፍያዎችን አድርገን ቢን ጀምር በደንብ አድርገን አልታይሽ እና ስለዚህ በእንደዚህ አይነት ነገርም ሰውነቴ ጉዙፍ ሲሆን የኛ ብረሰብ እኔ ነው የሚፈራው ካስክሪም ይልቅ ሲጋባው ነቴ ነው ማለት እዛ ውስጥ እኔ እንትን ነው አይቶ የሚደነግጠው ከጎረቤት ጋርም ለቅሶ እጂ ድሮች ማታ ማታም ለቅሶ የሚመሽ ከሆነ አምሽቼ እንደዚህ ኮሚኬ ያንዳንዳችሁ እኛ ጋር ነው የትም አታልፉም መላም ብዬ ኮሚኬ ነው ተሳስቄ መውጣው ድሮች ላይ የምገባው ብዙ አደጋዎች ክስተት ሊከሰቱ የሚችሉት አመት በዓሎች ሲቀርቡ ነው አመት በዓሎች ሲቀርቡ አክሲደንቶች ይበዛሉ በጣም እና ያ አይነት ነገር ሰውም ወደዛ ክቡክ ምናምን አይነት ነገር ስለሚል ነው አሁን እቺ ጾም ላይ የለም እንግዲህ አስቢከ ትናንትናው እኛ አንድ ነው ምን ነው እና እቺ ጾም ወቅት ምናምን ሲገባ ሰውም አርፎ ነው እንትን የሚለው የሚጠጣም የለም ምንም የለም ስለሌለ ምንም እንትን የለም አሁን አብዛኛው አመት በዓል ምናምን ሲቀርብ በጣም ይበዛል እነዚህ ዝናብ ወቅቶች ደግሞ ሲበዙ ጎርፎች ይዟቸው የሚሄዱት እንትኖች ይበዛሉ ይሄ ካርቦን ሞኖክሳይድ አሁን በዚህ በእንትን ሰዓት ካርቦን ሞኖክሳይድ ለእንትን ብለው ብርድ ነው ምናምን ብለው ከሰል አስገብተው ካርቦን ሞኖክሳይድ እንትን የሚላቸው እንትኖች ይበዛሉ ግድያ ምናምን በጣም ቀንሷል የተደባደቡ የሚሞት ሰው በጣም ቀንሷል አሁን ባለፈው አንድ ቤተሰብ ሙሉ ያለቀበት አለ በመኪና አደጋ አንድ ቤተሰብ ሙሉ አባት ብቻ የቀረበት እናት ልጆቹ ሙሉ ያጣበት አደጋ ይሄ አደጋ በጣም ያሳዝንሻል እኛም ሰው ነን እኮ እኛም እንትን አሁን አዳብ ታርጎታል ምናምን ነገር ይልሻል ሰውኛ ተከክል ነው የለመርሽ ስቴጂ እንትን ታያልሽ ግን እንደዛ አይነት አደጋዎች ደግሞ ሲፈጠሩ በጣም ትልቅ አዘኔት አለን መጀመሪያ የሰው ልጅ ስንፈጠር ትልቁን እግዚአብሔር አምላክ የሰጠን ትልቅ ጸጋ ሞት ነው በቃ ትልቅ ነገር ትልቅ ተሸክመን የምንሄደው ሞት እንደሆነ ማሰብ አለብን በቃ ማፍቀር አለብን ሰው እንኳን እኛ ፈጣሪያችን ሞቶ ነው ትልቅ ነገር ያሳየን እንኳን የሰው ልጅ ከርቶ የፈጠረንን ፈጣሪ ለኛ
ተልክ ትምርት ሊያስተምረን ሞቶን ያሳየ እና ሰው ያንንም ያክል ሞት ተሸክሞ ተንኮል ይሰራ ያቺ ሞት መምጣቷ አይቀር ለምጥሩ አንሰራ ማንኛውም በህይወት አይለም ስቴኒ ራስ ሪላክስ አርጌ ነው መኖረው ምንም አይነት ብዙም ለግጀሪ እንትን የለኝም በቃ ያለኝ ልጆቼን አሉ ለልጆች አሉ ልጆቼን የሚያስተምር ነገር ምናምን ካለሽ ቤት ካለሽ ሌላው ትርፍ ነገር ነው እናግበሰብስ አባሽ ምንም ይዘነው ምን ሄደውም ነገር የለም ሰንማጣ እዚህ ጋር አንድ ከፈን ጨርቅና ሳጥኗን ብቻ ይዘናትም ምን ሄደው መልቲም አብታም ሆነ ምንም ሆነ ማይፈልግሽም ቶይ ያ ነገር ምንም ምን የሚያንገበግበኝ ነገር አለ ብዬ አልገምትም ስራውን በጣም በጣም እንትን የሚያስብል ስራ ነበር የሚያንገፈግፍም የሚያስጠላሽ ለምን በብዙ ደረጃ ምስታስቢው በምንም ክብደትም ነበረው በወቅቱ የነበርነው ሁለት ነበር ተክላላ ሞቶ ሲያልቁ በቴክኒሻን ደረጃ እንኳን ሁለት ነበር የነበር ነው እኔና አንድ ጓደኛዬ የሥራ ልምዳችን እኮ ነው 28 ዓመት የሰራ ነው ሁለታችን ለሁለት የሰራንበት ጊዜ አለ ያን ሁሉ ሰው 100 ሰው 100 ምናምን ሰው በወቅቱ በነበረበት ጊዜ ማለት ነው ያን ያህል ጊዜ ስታስቢው ያስመርሻል ምግብ እንኳን የመበላ ሰዓት የለንም ነበር ዛሬ እንግዲህ ደሞ ቁጭ ብዬ ሳስበው ተመስገን ያው ብዙ ለውጦች አሉ አገሪቷ ላይ ባለው እንትን ይሄም ተከፋፍሎ መበታተኑ እኮ ትልቅ ነገር ነው። አሁን ኢትዮጵያውያን ዶክተሮች ይሄንናል ምን በፍጹም አይፈልጉም ነበር አልኩሽ መማርም ማወቅም አይፈልጉም ስራውን ራሱ እና ስለዚህ አሁን ዛሬ ደግሞ ጥሩ ነገር ተፈጥሯል በሚመጣው ደግሞ ጥሩ ነው ብዬ ገምታለሁ። በዚህ ስራ ምክንያት እዚህ ወጣት እንትኖች አሉና እኔን ስታይኝ እኔ ሚሊክ ሆስፒታል አስክሬን መርማሪ ብያወርችም አላቅ ምንቴንም ነግሽ አሁን ነው ሚዲያ ላይ ከወጣሁ በኋላ አንተ ማለት የጀመርኩት እኔ የብሔራዊ ቡድን እንትን አሰልጣኝ ነኝ ምናምን ኳስ ብሔራዊ እንትኑ ተጫዋች ነኝ ምናምን ነው የምልሽ ለምን አሁን ሚሊክ አስክሬን መርማራ ክፍል ማን ጓደኛ ብልሽ አጠገብ የምትጠጊ በእኛ ህብረተሰብ ደግሞ ሴቶች ፈሪዎች ናቸው እኔንም እንደዚህ ሊያደርገኝ ነው አይነት ነገር ሀሳብ ስለሚኖር ከመጀመሪያው ላይ ያገባሁት ባለቤቴ ታውቃለች ይህን እንደምሰራ እዚህ ሚሊክ ሆስፒታል አሁን አንድ የ17 ዓመት አንድ የ13 ዓመት ልጆች አሉኝ እና እሷ ታውቃለች ሁሉንም መጀመሪያውን በዛ ምክንያት ተጋብቼ እዚህ ደረጃ ሄደን እንትን ያልኩት እዚህ ከመጡ አስክሬን ታዋቂ ሰዎች ጥላሁን ገሰሰ ፓትርያርኩ እያሱ በሬ ነው እሱ አብዛኛዎቹ ነው አሁን ብዙ ሰዓት ጊዜ ስለሆነ ላላስታውሳችሁ ይችላል ማለት ነው ይመጣል እና በቃ ያ በእንደ ሀገር ስታስቢው ብቸኛ አይስክሬም ምርመራ እዚህ ስለብቻ ስለነበረ ማለት ሰዎች ታዋቂ እንትኖች ይመጣሉ አሁን በታዋቂ ደረጃ ስታስቢው የደህንነት እንትን የነበረ ክንፈ እዚህ ነው ምርመራ የተደረገለት የደህንነት ዋና እንትን በሀያድግ ጊዜ የነበረ ማለት ነው እንግዲህ አሁን እሱ ከአስር ዓመት በላይ ምናምን ሆኖታል ከሞት ባልጀመርኩበት ያልኩበት ጊዜ ያው መጀመሪያ ስራውን ስጀምር ራሱ ፈተና ነበር አልቻልኩም አይምሮም እንቅልፍ አይወስድሽም ነበር በቃ ላቆም ሁሉ ነበር ስራውን በጣም ከባድ ነበር አሁን እንደዚህ አድርገን ምናምን ሲሉኝ እንዴት እንደዚህ የሰው ልጅ ይደረጋል ብዬ በቃ በእውነት በቃ አልጀመርኩም ባልሰራሁት ብዬ ላቆም ነበር የዛኑ ጊዜ ግን እግዚአብሔር አምላክ ሆይ በቃ እንጀራ ነው ካልከኝ በዚህ አስቀጥረኝ እንጀራ ነው ካልከኝ ግን በቃ ልልቀቀው ብዬ ያማረርኩበት ጊዜ ያ ጊዜ አለቃዬ ራሱን አለቃዬ ሐኪሙ ራሱን አርዶ እዚህ የተሰራ ሐኪም ነው እንደ አስቢ ስንት ዓመት ከኔ ጋር የሰራ ሐኪም ነው ወደ 4-5 ዓመት በሱ ጊዜ አንድ ጓደኛዬም እንደዚህ ቤቱ ሞት ምርመራ ይደረግለት ብሎ ቤተሰቦቹ ምርመራ ሲደረግ እኔ እንደውም አልሰራም ያልኩት የእሱን ጊዜ አሞኝ 7 ቀን ምናምን ሳበልንትን ብዬ ነው እንትን ያለኝ አዎ በጣም ከባድ ነው ይከብዳል ያ የሚከብደውን ነገር ደግሞ ግዴታዬም ነው ደግሞ መስራት አለብኝ ማለት ነው።